ሰላም ጤና ይስጥልኝ ውድ የቴክስቱ ቤተሰቦች እንደምን አላችሁልኝ? በዛሬ ቪዲዮ ደግሞ እንዴት ነው የዩቲዩብ ቪዲዮችን ዳውንሎድ ማድረግ የምንችለው ኦንላይን ሆነን የሚለውን ዛሬ እናያለን። ቪዲዮ ከመግባት በፊት ሰብስክራይብ፣ ላይክ በማድረግ የዚህ ቤተሰብ አባል ይሁኑ። ሁሌም የምለቀውን ቲቶር እንዲደርሳችሁ ከፈለጋችሁ ላይክ ሰብስክራይብ ያረጋን። ስለዚህ ቀጥታ ወደ ቪዲዮ ነው። ስለዚህ ቀጥታ ጎግልን እንከፍትና ጎግል ላይ ከገባን በኋላ ዩቲዩብ ላይ እንገባለን። ከዚህ ዩቲዩብ ላይ ስንገባ እዚህ ጋር ኢትዮጵያን ሚውዚክ ብዬ ልጻፍ። ስለዚህ ሰርች አድርገን ይመጣልን። ይሄንን ከሆነ ዳውንሎድ ማድረግ የፈለግነው ይሄንን ከፍተውና ከዛ እንዴት ነው ዳውንሎድ የምናደርገው ይሄን ቪዲዮ? ስለዚህ ቀጥታ እዚህ ጋር ባዶ ቦታ ላይ እንገባና ጎግል ላይ ዩቲዩብ MP4 ብላችሁ ሰርች ታረጋላችሁ። በመቀጠል ይሄኛው ኦፕሽን የመጀመሪያው ከላይ ያለችውን ዩቲዩብ ቱ MP4 ኮንቨርት የምትለዋን እሷን እንነካታለን። በመቀጠል እዚህ ሰርች ቦታ ላይ መጀመሪያ ከፍተን የነበርነው ይሄንን ከሆነ ዳውንሎድ ማድረግ የፈለግነው የዚህን ሊንክ እችኛውን ከላይ ያለችውን ሊንኳን ራይት ክሊክ ኮፒ ትሉትና ወደዛኛው ወደ እዚህኛው ሰርች በተን ላይ መተን ፔስት እንለዋለን፣ ወይም ኮንትሮል ቪ መጫን ትችላላችሁ። መጣልን። ስለዚህ ይሄንን ቪዲዮ ማውረድ ከፈለግን MP3 ከሆነ የፈለግነው MP3 እንለዋለን። ቪዲዮ እንዳይታይ MP3 ብቻ ከሆነ የፈለግነው MP3 እንላለን። ግን ሙሉ ቪዲዮን ከሆነ ማውረድ የፈለግነው ቪዲዮ የሚለውን እናካና እዚህ ጋር የተለያዩ ሪዞሉሽን ተቀምጠዋል። ለስልካችን ሊሆን ይችላል፣ HD ሊሆን ይችላል። እዚህ ጋር 1080 ፉል HD 1440p HD የሚላል። እነዚህ በብዛት ፉል HD እንዲሆንልን ነው እነዚህን የሚያመጡልንና የስልካችሁን ሪዞሉሽን በመጠቀም ኖርማል እዚህ ላይ ዳውንሎድ ማድረግ ትችላላችሁ ማለት ነው። ስለዚህ 720p4 ኖርማል እቺኛን ዳውንሎድ ልበለው። ያው ዳውንሎድ ስትሉ ታች ታስክባር ላይ ዳውንሎድ እያደረገልን ነው ማለት ነው። ስለዚህ በዚህ መልኩ ዩቲዩብ ላይ ያሉትን ቪዲዮዎች በዚህ መልኩ ዳውንሎድ ማድረግ እንችላለን ማለት ነው። በቀጣይ በሌላ ቪዲዮ እንገናኛለን። ላይክ ሰብስክራይብ በማድረግ የዚህ ቤተሰብ ይሁኑ። ከተመቻችሁ ኮሜንት ላይ ጻፉልኝ። መልካም ቀን።